ያደጉ ሀገራት የካርበን ዳይኦክሳይድ ልቀት መጨመር ለዓለም የአየር ንብረት ለውጥ መንስኤ ሆኗል። በአየር ንብረት ለውጡ በተለይም አፍሪካ ምንም አስተዋጽኦ ሳታደርግ የጉዳቱ ገፈት ቀማሽ ሆናለች። ድርቅ፣ ጎርፍና በረሃማነት የአፍሪካ ፈተና ከሆኑም ሰንብተዋል። ይህ የአየር ንብረት ለውጥ ለአደጋ ከሚዳርጋቸው ከተፈጥሮ ጋር በጥምረት ከሚኖሩ ሀገራት መካከል ደግሞ ኢትዮጵያ አንዷ ነች። ድርቅ የዝናብ ወቅቱን ጠብቆ አለመዝነብ፣ ጎርፍ የአፈር ለምነት መቀነስና መሰል የተፈጥሮ አደጋዎች ደጋግመው ይጎበኙዋታል። የኢትዮጵያን አረንጓዴ ሽፋን ለመመለስና የአየር ንብረት ለውጥ የሚያሳድረውን ተጽዕኖ ለመቀነስ ብሎም ውበትን ለሀገራችን ለማልበስ በርካታ ስራዎች ሲሰሩ ቆይቷል። በተለይም በ2011 ዓ.ም ተመረጠ በጠቅላይ ሚኒስትር ዶክተር አብይ አህመድ ሐሳብ አመንጭነትና አነሳሽነት በተጀመረው አመታዊ የችግኝ ተከላ መርሃ ግብር በግለሰብ በድርጅትና በተቋማት ደረጃ በርካቶች ተሳትፈዋል። የትምህርት ሚኒስቴርም በተቋማት ደረጃ ከተሳተፉት ውስጥ አንዱ ነው። ሀገራዊ የሆነው የአረንጓዴ አሻራ ፕሮግራም ከተጀመረ 3ኛ አመታችን ላይ ነው ያለነው። እንደሚታወቀው 2011 ላይ ነው የተጀመረው። 2011ን ልዩ የሚያደርገው መጀመሩ ብቻ ሳይሆን በተለይ የዓለምን ሪከርድ የሰበርንበት በህንድ ተይዞ የነበረው የ66 67 ሚሊዮን የሲንግል ዴ ፕላንቲንግ የሚባለው የአንድ ቀን የመትከል የዓለም ሪከርድ በኢትዮጵያ ያኔ ባደረግነው የሐምሌ ወር ውስጥ ባደረግነው የ353 ሚሊዮን በላይ በአንድ ቀን በመትከል ያንን ሪከርድ መስበራችን 2011ን ልዩ ያደርገዋል። በ2012 ዓመተ ምህረት ለሁለተኛ ጊዜ በተካሄደው የአረንጓዴ አሻራ መርሃ ግብር የትምህርት ሚኒስቴር ከመሳተፍ ባለፈ የትምህርት ዘርፉን ማህበረሰብ በማስተባበር ከ300 ሚሊዮን በላይ ችግኞችን በመትከል የራሱን አስተዋጽኦ አበርክቷል። የትምህርት ዘርፉ እንደሚታወቀው ግዙፍ ህዝብ ያለበት የሀገራችን ከአንድ አራተኛ በላይ ህዝብ ያለበት ወደ አንድ ሶስተኛ የሚጠጋ ህዝብ ያለበት ከ7 ሚሊዮን በላይ ተማሪዎች 700 ሺህ በላይ መምህራኖች ያሉበት ነው። ይህንን የምንለው እንግዲህ ወላጆችን ሳይጨምር ነው። ከእያንዳንዱ ተማሪ ጀርባ አንድ ወይ ሁለት ቤተሰብን ወንድም እህትን ጨምረን አክስት አጎትን ስንጨምር የኢትዮጵያ ህዝብ ማለት ነው። የትምህርት ዘርፍ የኢትዮጵያ ህዝብ ማለት ነው። ስለዚህ በትምህርት ዘርፉ የምናረጋቸው ነገሮች ሀገራዊውን እቅድ ያሳካል። ስለዚህ ይህን አረንጓዴ አሻራ የኢትዮጵያን እናልብሳት አሻራ እንደ ትምህርት ዘርፍ ብቻ ሳይሆን እንደ ሀገራዊ አደራ ወስደን እንደ ባለቤትነት የምንመራው የምንተገብረው የምናስተገብረው ፕሮግራም ነው ማለት ነው። በዚህ ፕሮጀክት ውስጥ የአማራ ክልልም በተለይ በትምህርት ዘርፉ ትምህርት ቤቶች ውብ፣ ምቹ እና በአረንጓዴ የተሸፈኑ እንዲሆኑ ከፍተኛ ጥረት ሲደረግ ቆይቷል። ስለዚህ በተከታታይ ባለፉት ሁለት ዓመት በየትምህርት ቤቱና ከትምህርት ውጪ በተለይ ተማሪዎች ትምህርት ቤቱ ሲዘጋና ካርዳቸውን ሲወስዱ መሰረት አድርጎ ችግኝ እንዲተክሉ ጥረት ተደርጓል። በርካታ ችግኞች ተተክለዋል። ባለፈውም ምንም እንኳ በኮሮና ምክንያት እቅዳችን ባናሳካም ከ20 ሚሊዮን በላይ ችግኝ በትምህርት ቤቶች ውስጥ ባለፈው አመት ተተክሏል። ምክንያቱም የኮሮና ችግር ስላለ ነው የዚህ ልዩ ክፍተት የመጣው እንጂ እቅዳችን ወደ 100 ሚሊዮን በላይ ነው የነበረው። የትምህርት ሴክተሩ ተሳትፎ ላለፉት 3 አመታት እጅግ ትልቅ ነው። ግን ደግሞ በእኛ በትምህርት ሴክተሩ ውስጥ ካለው ማህበረሰብ አንጻር ስታይ ገና የሚቀሩ ስራዎች አሉ። በተለይም ደግሞ አንድ ሀገር ውስጥ ለውጥ ሲመጣ የመምህራን ሚና የተማሪዎች ሚና ትልቅ ከመሆኑ አንጻር
እሱን አቀናጅቶ በሚጠበቀው ደረጃ ከፍ ማድረግና ለሌሎቹ ምሳሌ መሆን በሚችሉ ደረጃ ላይ መስራት ይቀርብናል እንጂ ለተሳትፎ ግን ጥሩ ተሳትፎ ለባል በሚችል ደረጃ ስናደርግ ነው የቆየነው። መንከባከብም ላይ መንጠባጠቦች አሉ። ዞሮ ዞሮ ግን የተሰሩ ስራዎች በጣም አመርቂና ተስፋ የሚሰጡ ስራዎች ናቸው። እያንዳንዱ ትምህርት ቤት ምን ያክል ጸድቋል የሚለው የተሰራው በትምህርት ዘርፉ ብቻ ሳይሆን በሀገር ደረጃ ተሰርቷል። በሀገር ደረጃ ከ80% አምና የተተከሉት ችግኞች እንደጸደቁ ነው ያለን መረጃ። ስለዚህ እነዚህ የተከልናቸው ችግኞች 80% እንደጸደቁ ነው ያለን እምነት። ዘንድሮ ለሶስተኛ ጊዜ እየተካሄደ በሚገኘው ሀገር አቀፍ የችግኝ ተከላ መርሃ ግብር የትምህርት ሚኒስቴር ከ500 ሚሊዮን በላይ ችግኞችን በትምህርት ዘርፉ ማህበረሰብ አማካኝነት ለመትከል እቅድ ይዟል። ባሳለፍነው ሰኔ 21 2013 ዓ.ም ምረት በአርባ ምንጭ ከተማ በከተማዋ የሚገኙ መምህራንና የሁሉም ክልሎች ትምህርት ቢሮ ኃላፊዎችን በማሳተፍ በአርባ ምንጭ ሁለተኛ ደረጃ ትምህርት ቤት መርሃ ግብሩን በይፋ አስጀምሯል። በዚች በአርባ ምንጭ ከተማ የማስጀመር ስነ ስርዓት ተጀምሯል። መጀመሩን በታላቅ ደስታ አበስራለሁ። አመሰግናለሁ። አርባ ምንጭ እንደምናየው አረንጓዴ ነው። አረንጓዴነቱ ግን እየሳሳ ያለበትን ቦታ አይተናል። ይሄ ሊያሳስበን ይገባል። ስለዚህ የአረንጓዴ አሻራ ወይ ደግሞ የኢትዮጵያንና ልብሳት ፕሮግራም የሚባለው ነገር ችግኝ መትከል ብቻ ሳይሆን ያለውንም ዛፍ መንከባከብን እንደሚጨምር ለማሳየት ነው። ስለዚህ ችግኝ መትከል ጋራ ብቻ ሁሌ የምናሰው ነገር ጥሩ ሆኖ ግን ያለውንም ደኖቻችንን መጠበቅ አለብን። የኮንሰርቬሽን ስራ ደንን የመጠበቅ ስራ አብሮ ኢኳሊ ኢምፖርታንት አብሮ አስፈላጊነቱ መነገር አለበት፣ መታወቅ አለበት። በእነዚህ አካባቢዎች ባህላዊ ነው የቆየው ልምድ ደንን ለቤት ግንባታ ወይም ለሌላ ጉዳይ ቢፈለግ ከሀገር ሽማግሌዎች ፈቃድ ካላገኘ በስተቀር ማንም ሰው እንዳሰኘው ተነስቶ መቁረጥ አይችልም። ይባል ደቡብ ኢትዮጵያ ባረንጓዴ አሻራ እስከዛሬ የተፈጠረ ደኗን ጠብቃ ስለመገኘቱ ትልቅ አስተዋጽኦ አበርክቷል። ይሄ እሴታችን የሚገርም ባህል ነው፣ የሚገርም ማህበረሰባዊ ዕውቀት ነው፣ ማህበረሰባዊ ባህል ነው ብለን ስናስብ ይሄ ባህል ግን አርባ ምንጭ ዙሪያ አርባ ምንጭን አረንጓዴ አድርጎ ማስቀረት ብቻ ሳይሆን ለኢትዮጵያ ዙሪያ እንዲታወቅና ኢትዮጵያንም አረንጓዴ አድርጎ እንዲያስቀር ያሉት ደኖቻችን እንዲጠበቁ የማህበረሰቡ ትልልቅ ሰዎች ደንንም የመጠበቅ ኃላፊነት እንዳለባቸው ከዚህ ከአርባ ምንጭ የሰማነው ይሄ የሚገርም ታሪክ ከአርባ ምንጭ ብቻ እንዲቀር ሳይሆን እንዲወጣ እንዲሰማ በኢትዮጵያ በሙሉ እንዲሰማ ስለፈለግን አጠቃላይ የትምህርት ዘርፉ ወደዚህ እዚች አርባ ምንጭ ላይ ከተመናል ማለት ነው። 2013 የአረንጓዴ አሻራ አገሪን እናልብስ የሚል አቋም ዘንድሮ በእኛ ከተማ ነው። በዞናችን በአርባ ምንጭ ከተማ ያው ጅማሬው በትምህርት ሚኒስቴሩ በክቡር ትምህርት ሚኒስቴር ተጀምሯል። እኛም እቅድ አስቀምጠን ነው የጀመረ ነው። አሁን በዚህ ዓመት ከ10 ሚሊዮን ችግኝ በላይ እንተክላለን ብለን ነው የምናስበው። የጀመርነው ከመምህራን ነው። መምህራን መሪዎች ናቸው። መምህራን በተማሪዎች ላይም ፖዚቲቭ ተጽዕኖ ማምጣት የሚችሉ ናቸው። መምህራን ይሄን ኃላፊነት ከወሰዱ ከ47,000 በላይ ያሉት ትምህርት ቤቶቻቸውን አረንጓዴ ማልበስ ይችላሉ። እዛው ራሱ መንከባከብም ይችላሉ። አረንጓዴ ማልበስ ብቻ ሳይሆን ትምህርት ቤቶቻቸው ምርታማነትን እንዲጨምር ለሰው ልጅ ምግብ የሚውሉትን መርጦ ማስተካከል ላይም ኃላፊነትን ወስዶ ከሰሩ ትልቅ ለውጥ ያመጣሉ ብለን ነው ከመምህራን ጋር ዛሬ እዚህ አርባ ምንጭ ላይ የጀመርነው ማለት ነው። የትምህርት ዘርፍ እንደመሆናችን
ምቹ እናደርገው ኢትዮጵያችንን ምቹ ለማድረግ ያ ምቾት የሚጀምረው በትምህርት ቤት ቁጥር ግቢ ውስጥ ነው። ስለዚህ በሁሉም ትምህርት ቤቶቻችን 47000 ባሉት ትምህርት ቤቶቻችን በሙሉ በትምህርት ቤት ቁጥር ግቢ ነው የአረንጓዴ አሻራ ቀን እንዲተገበር እንዲተከል ችግኞች እንዲተከሉ እንክብካቤ እንዲደረግ የምንፈልገው። ከዛ ጀምረን ግን አካባቢያቸውን ሰፈራቸውን ራቅ እያሉ ይሄዱ ኢትዮጵያን እንዲያለብሱ ነው የምንፈልገው። ይሄ ሲደረግ አብሮ መነሳት ያለበት ዛፍን መትከል ብቻ ሳይሆን ፍሬዎቻቸው መበላት የሚችሉ ፍራፍሬዎችን የጨመሩ ዛፎች እንዲሆኑ ደግሞ ተጨማሪ ጥረት እናደርጋለን። አንዱ በየትምህርት ቤቱ የምናደርግበት በሚያገኙት በየትኛው መጋጣሚ ሰዓቶች እየተንከባከቡ እያደጉ እየተለወጡ እንዲያዩቸው ማድረግ ያንን ማስቀጠል ካልቻለን ትምህርት ቤቶች ዝም ብሎ ዛፍ ምናምን ብቻ ሳይሆን ሌሎችም ለምግብ የምንጠቀምባቸው ለምሳሌ እዚህ አካባቢ በሙዝ የታወቀ ነው አቮካዶ የመሳሰሉት እያዩ እንዲያድጉና እንዲሁም ደግሞ ለምግብነት እንዲጠቀሟቸው እንፈልጋው ማለት ነው። ወደ 46 47000 የሚጠጉ ትምህርት ቤቶች አሉን። አብዛኛዎቹ ትምህርት ቤቶች በመሻሻል ሂደት ላይ ያሉ ከመሆናቸው አንፃር አንዱም እንዲሻሻሉ ደግሞ ከሚጠበቅበት ተግባር ውስጥ አንዱ ትምህርት ቤቶችን አረንጓዴ የማድረግ ጉዳይ ነው። ይሄ በአንድ በኩል ህፃናት በትምህርት ክፍለ ጊዜ የሚያገኙትን የአካባቢ ጥበቃ ስራዎችን በይበልጥ እያወቁ የተገነዘቡ እንዲሄዱ አዲስ ትውልድ ስለ አካባቢ ጥበቃ ስለ ደን ልማት በሰፊው በትምህርት እየተገነባ እንዲሄድ ትልቅ ፋይዳ ያለው ከመሆኑ ጋር ተያይዞ በንድፈ ሐሳብም በተግባርም ጭምር አዲሱን ትውልድ የምንገነባበት ቦታ በመሆኑ ትምህርት ቤቶች አረንጓዴ አሻራን በዚህ ደረጃ ማስቀጠል ያለው ፋይዳ እጅግ የጠለቀ ነው የሚሆነው ማለት ነው። በችግኝ ተከላ መርሃ ግብሮች ጥሩ ተሳታፊ ከሆኑ ትምህርት ቤቶች መካከል በአርባ ምንጭ ከተማ የሚገኘው የጫሞ ሁለተኛ ደረጃ ትምህርት ቤት ይገኝበታል። ትምህርት ቤቱ በ1987 ዓ ም ሁለተኛ ደረጃ ሆኖ የተቋቋመ ሲሆን በአሁን ወቅት 1600 የሚደርሱ ተማሪዎች አሉት። ትምህርት ቤቱ ከተመሰረተ ከ25 ዓመታት በላይ የሆነው እንጂ አሁን ወዳለበት ቅጥር ግቢ ከመጣ ግን 5 ዓመቱ ነው። አዲስ ነው ትምህርት ቤቱ በፊት ከሌላ ቦታ ነው የመጣነውና ስንመጣ ባዶ ነበር እና የግድ እንግዲህ ከአካባቢው አየር ጸባይ አንፃር ዛፍ መትከል አስፈላጊና ተገቢ መሆኑን በማመን ነው ወደዚህ ተከላ የገባነውና እነዚህ አሁን የሚታዩ ችግኞች እንግዲህ በ3ና 4 ዓመት ጊዜ ውስጥ ነው ተክለን ተንከባክበን ለዚህ ያበቃነው እና በፊትም ልምዱ አለን። አሁን ከአረንጓዴ አሻራ በኋላም ያው በየዓመቱ እየተከልን ያለማን እንገኛለን። በዚህ ቅጥር ግቢ ውስጥ በሙቀት የደከመ ሰውነትን በረድ ከሚያደርጉ የጥላ ዛፎች አንስቶ አይነታቸው ብዙ የሆኑ ተክሎችን ተመልክተናል። አንደኛ ያው ቶሎ ብለው ለጥላነት መድረስ የሚችሉ ዛፎችን ቅድሚያ ሰጥተን እንተክላለን። ለምን አካባቢው ቅድም እንዳልኩሽ በረሃ ወይም ደሞ ቆላ እንደመሆኑ መጠን ተማሪዎች በትምህርት ሰዓት ከክፍል ውጪ በሚሆኑበት ጊዜ ጥላ ስር ሆነው ማንበብ እንዲችሉ እንደገና ደሞ አየሩ አካባቢውን ማቀዝቀዝ እንዲችል ለማድረግ ለጥላ የሚሆኑ ያው የሀገር በቀል ተክሎች አሉ። ከዛም በተጨማሪ ደግሞ ለዚህ አካባቢ የሚስማሙ ተክሎች አሉ። እንደ ማንጎ ለምግብነት የሚሆኑ እንደ አቮካዶ ያሉ ተክሎችንም ተክለን አሁን ያው ምርት መስጠት የጀመሩበት ሁኔታም አለ። ከዚህ በፊት ያው ተክለናል። ችግኝ መትከል ደግሞ ለአካባቢያችን ሆነ ለሀገራችን በጣም ጥሩ ስለሆነ አምና በተከሉ ላይ ተሳትፈን ተክለናል። እንደምታየው ግባችን ያው ከሌላ ትምህርት ቤት ጋር ቢወዳደር እንደምታያችሁ በጣም ውብ ነው እና ደግሞ አስተማሪዎችም እንድንተክል ያበረታቱናል። ያው ግቢያችን እንደምታዩት ነው። ለምለምናት ክላስ ላይ ራሱ ሲሞቀን ውጪ ወተን አየር እንቀበላለን ነው። ያው እንደምታዩት ችግኝ መትከል በጣም ብዙ ጥቅሞች አሉ። አሁን እንደምታዩት እዚህ ቆላም ደጋም መሰላል አንዳንድ ፀሐይም አለበት እንደዛ ደግሞ ይበርዳል። ደግሞ ይሄ ችግኞች በመኖሪያዎች ምክንያት ብዙ ነገሮችን አሁን ለምሳሌ የተለያዩ ተማሪዎች ለማንበብ ሲፈልጉ እዛ ጥላ ስር መጥተው ያነባሉ። ክላስ አስተማሪ እንዴ በመውቀበት ሰዓት ወጥቶ ክላስ ሞቅ ውጪ ላይ ሆኖ አየር ጥሩ አየር ይቀበላሉ። በጣም ደስ ይላል። ለታናሾቻችን ለልጆቻችንም ምርጥ ነው። ያው ከዚህ በፊትም ተምሮም የወጡትም እኛም አሁን ተከታዮችም የኛ ተከታዮችም በጥሩ ሁኔታ እንደሚማሩ ነው። ለትምርትም ለግቢያችን ውብም እንደነገር ነው።
እዚህ ብቻ ሳይሆን ሌላም አካባቢ የሚሄዱና ከሌላም አካባቢ መጥተው የሚማሩ ተማሪዎች ስላሉ እንደ ትምርት ቤት ተማሪዎች ከትምርት ቤት ባገኙት ውቀት ወደሚሄዱበት አካባቢ ሁሉ ሄደው አፈርን ከጎርፍ ለመከላከል ብርሃንነትን ለመከላከል እንደዚሁም ደግሞ ማልቲ ፐርፐዝ አሁን ዛፎችን ለዚህ ለብርሃንነትን ለመከላከል ወይም ደግሞ አፈር ለመቆጣጠር ብቻ ሳይሆን ለምግብነትም የሚሆኑ ዛፎችን በመትከል ተማሪዎች ለራሳቸው መጠቀም ማህበረሰቡም እንዲጠቀም የማድረግና ወደፊት በሚሰማሩበት የሥራ መስክ ከትምርት ቤት ባገኙት ልምድ ህብረተሰቡን ማስተማር እንዲችሉ ግንዛቤ ማስጨበጥ ሥራም በትምርት ቤታችን እየተሰራ ነው ያለው ማለት ነው። ዛሬ ቀደም በርካታ የገጠር ትምርት ቤቶች እና ደግሞ የተሻለ ግብ ያላቸው አብዛኛው የገቢ ምንጭ አርገም ይጣቀሙበት ባህር ዛፍን በመትከል ይሄ አንዱ ጠቀሜታ ያለው ዛፍ ይሆንም ነገር ግን አሁን በልዩ ምክንያት አገር በቀል የሆኑ ዛፎች ለትምርት ቤቶች ውበት የሚሰጡ ከአካባቢው ስነዳር ጋር የሚዛመዱ የሚዋሃዱ እንዲሆኑ ከዚያም ባለፈ ደግሞ ይሄ ዛፍ በመትከል ብቻ ሳይሆን የተለየ ቦታ ካለም ገቢያቸውን ለማሳደግ ተማሪዎችም በየቀኑ እንዲማሩበት ለማድረግ የአትክልት የፍራፍሬ ዛፎች እንዲተከሉበት የሚደረግበት አግባብና አቅጣጫ ነው እየተከተልናለን። እድሜው የደረሰው ችግኝ ለአከባቡ ማህበረሰብ ይሸጣል። ገበው ለትምርት ቤት ይሆናል። ትምርት ቤቱ ማንኛውም ተግባራት በዛ እንዲፈጽሙና እንዲሰሩ ይደረጋል። በደጋውም በቆላም ለለኛው አሁን ቁርስ ሳልበላ ተማሪ ሊመጣ ይችላል ትምርት ቤት። ትምርቱም በተረጋጋ ላይከታተል ይችላል። ለዛም ይሆነው ምግብነት የሚጠቅሙ ችግኞችን ለዛ ነው የምንተክለው። ለተማሪዎች ከዛ ይሰጣል። በልቶ ጠግቦ ትምርታቸውን በስራቱ ተከታትሎ ወደ የቤታቸው እንዲመለሱ ይደረጋል። አረንጓዴ አሻራ ከመጀመሩ በፊት የነበረው ስርዓተ ትምህርት ብዙ ጎደሎ ነበር። በተለይ አካባቢን በመጠበቅ በመንከባከብ የተማሪዎች ተሳትፎ በማሳደግ ረገድ ውስንነት ነበር። አንዳንድ ትምርት ቤቶች በራሳቸው ይዛፍ ጥላ የውበት ሳርም ያልነበራቸው ነበር። ይሄ የሚያሳየው ትምርት ቤቶች በራሳቸው ዛፍን የመትከል የማጽደቅ የመንከባከብ ባህሪያቸው ተዳክሞ እንደነበር በስራተ ትምርቱም ይሄ ተካቶ ባለመኖር የመጣ ድክመት ነው ብለን እናምናለን። አሁን እየተነቃቃ የመጣው የአረንጓዴ ልማት ተሳትፎ በተወሰኑ አመታት በሚደረግ የዘመቻ ችግኝ ተከላ መርሃ ግብሮች የሚቆም ሳይሆን በትውልድ ውስጥ ባህል ሆኖ እንዲቀጥል ይፈልጋል። ለዚህም የትምህርት ሚኒስቴር ተማሪዎችን በችግኝ ተከላ ከመሳተፍ ባለፈ በቂ ዕውቀት እንዲኖራቸው በስርዓተ ትምህርት ውስጥ የግብርና ትምህርትን ለማካተት አቅዷል። 80% የሚጠጋ ህዝባችን በግብርና ላይ ነው የሚተዳደረው ይያልን ወይ አርብቶ አደር ወይ አርሶ አደር የሆነ ማህበረሰብ አለን ይያልን አዲሱን እየፈጠርን ያለውን ትውልድ ግን ከግብርና ጋራ እንዲቆራኝ አላደረግነውም እስካሁን የትምርት ስርዓቱ ያንን አላደረገውም አቴንሽን አልሰጠውም ስለዚህ በዚህ በ2014 ላይ በምን ተገብረው አንዱ ለየት ያለ ነገር አስገባነው ከታች ክፍል ጀምሮ እስከ 12ኛ ክፍል ድረስ ግብርና የሚል ትምህርት እንዲገባ አድርገናል። ይሄ እንግዲህ በትምርት ቤት አንጻር ሲታይ የአካባቢ ሳይንስ ትምህርት አለ። በቀጣይ ደግሞ የግብርና ትምህርት እንዲጀመር አዲሱ ስርዓተ ትምህርት ማቀፍ ወጥቶለታል። ከዚህ አንጻር ሲታይ ኢትዮጵያን አረንጓዴ ለማድረግ ከሚችሉ ተቋማት ተምሳሌት መሆን ያለበት የትምህርት ዘርፉ በተለይ ትምህርት ቤቶች ናቸው ብለን እናምናለን። ስለዚህ በዚህ ረገድ ኢትዮጵያን እና ልብሳት የሚለው መርህ ብዙ ትርጉም ያለውና በተለይ ደግሞ ትምህርት ተቋማት የሚጋሩት በመሆኑ ይሄን አላማውን ለማሳካት የራሳችን የቅድመ ዝግጅት ስራ እየሰራን እንገኛለን ማለት ነው። ከሂሳብ እኩል ከሌሎች ሳይንሶች እኩል ከእንግሊዝኛ ቋንቋ እኩል ከሚማረው የአፍ መፍቻ ቋንቋ እኩል የግብርና ትምህርት ታች ክፍል ላይ የአካባቢ ሳይንስ ያለን መጣና ከ9ኛ በኋላ ግን ግብርና የሚል ትምህርት ይገባል። ስለዚህ ግብርና እንደ ግብርና እየተማሩ ሲሄድ እንግዲህ ምንድነው የሚሆነው አካባቢውን የሚያቅ አረንጓዴ ማለት ምን ማለት እንደሆነ ጥቅሙን የሚያቅ
የእንስሳት ግብርና ምን እንደሆነ የሰብል ግብርና ምን እንደሆነ የሚያቅ ትውልድን ስንፈጥር ኋላ ሀገራዊ በሀገር ደረጃ የሚደረግ ሳይሆን ሰው በጓሮ በቃ ችግኝን መትከል ጓሮን ግሪን ማድረግ ፍራፍሬዎችን መትከል የለመደ የሚያቅ ያለሱ መኖር የማይችል ትውልድ እንፈጥራለን ብለን ያው እየሰራ እንገኛለን። ሰኔ 30 የትምህርት ዘመን የአመቱን ልፋት ውጤት ታውቆ ለቀጣዩ አመት ለመዘጋጀት ረፍት ወደሚወሰድበት ወር መሸጋገሪያ ነው። ለተማሪዎች ልዩ ስዝታ የሚቀመጥበት ቀን ጭምር። ታዲያም ቀኑን ተማሪዎች አንድ ችግኝ ተክለው እንዲወጡና የቀኑን ስዝታ ለዘመናት እንዲያኖሩ ታስቧል። ሰኔ 30 ልጆች በተለይ ካርድ ከመውሰድ ጋራ ትምህርት ከመጨረስ ጋራ የሚደባደቡበት ቂም በቀል የሚወጣጡበት መስከረምና ጥቅምት የተጣላው ልጅ ሰኔ 30 እንገናኝ የሚል አይነት ይሄ በጣም ኮመን የሆነ የሚታወቅ ባህል ነው በአጠቃላይ ትምህርት ዘርፎቻችን። አምና ጀምሮ ግን የሰኔ 30ን የፖዚቲቭ ኢነርጂ የምንለቅበት መልካም ስነ ምግባር መልካም ሐሳብ የሚፈልቅበት ቀን እንጂ ኔጌቲቭ የሆነው አሉታዊ የሆነው ሰዎች የሚጣሉበት ወጣቶች ቂም በቀል ይዘው በድንጋይ የሚፈነካከቱበት ሰፈር ለሰፈር ለይተው ድንጋይ የሚወራወሩበት ሳይሆን ሰኔ 30 የአረንጓዴ አሻራ የሚቀመጥበት አገራችን አረንጓዴ የምትሆንበት የኢትዮጵያችንን የምናለብስበት ቺን የምንወዳትን አንድ ሀገራችንን እንዲሞቃት በአረንጓዴ ሸማዋ የምንደርብላት ቀን እንዲሆን አምና ላይ አውጀን በጣም የተሳካ ፕሮግራም አከናውነና ዘንድሮ በተጠናከረ ሁኔታ ይሄዳል። በአንድ ቀን የሚያበቃ አይደለም። ሙሉ አመት ትምህርት ቤት ሲገቡ ዋንኛ ፍራቸው ያንን ማስቀጠል እንደሆነ እዚህ ጋር ማብቃት አመት ከአመት ስራቸውን ያደርጉታል ማለት ነው። አንድ መታወቅ ያለበት በዚህ አመት ሰኔ 30 የሚባለው የተለየ ነው። ራስ የተለየ የሚሆንበት ምክንያት በዚህ አመት ትምህርት ያስጀመርነው በተለያየ ሁኔታ ነው። ስለዚህ 2013 ሰኔ 30 የተለየ ነው ማለት ነው። ምክንያቱም ትምህርት የሚዘጋውም በተመሳሳይ በሰኔ 30 አይሆንም ማለት ነው። ሰኔ ሐምሌ 5 ሐምሌ 19 የሚዘጋ ስላለ ሰኔ 30 በሚልበት ጊዜ በዚህ አመት ከኮቪድ ጋር ተያይዞ ያለው የትምህርት አዘጋግ ስርዓቱ የተለየ እንደመሆኑ መጠን የችግኝ ተከላችንም እስከዛ ድረስ ይቀጥላል ማለት ነው። እስከ ሐምሌ አጋማሽ እስከ ሐምሌ መጨረሻ ሊቀጥል ይችላል። ስለዚህ በዚህ ደረጃ ሐሳቡን ወስደን ዛሬ የተጀመረው በይፋ የተጀመረው የትምህርት ቤቶች አረንጓዴ አሻራ እንቅስቃሴ ክረምቱን ተጠናክሮ የሚቀጥል ነው የሚሆነው ማለት ነው። በዘንድሮ ሰኔ 30 በተካሄደው የትምህርት ዘርፉ ችግኝ የመትከል ዘመቻም በአምቦ ዩኒቨርሲቲ የሀገር በቀል ዛፎች ምርምር ማዕከልና በጉለሌ መካነ ጽዋት ማዕከል የችግኝ ተከላዎች ተካሂደዋል። ያለንበት የአምቦ ዩኒቨርሲቲ የሀገር በቀል ጽዋት ምርምር ማዕከል ውስጥ ነው ያለነው። ስለዚህ ከአምቦ ዩኒቨርሲቲ ጋራ መሆናችን ከከፍተኛ ትምህርት ተቋማትም ጋራ ተባብረን እንዲህ አይነት ሀገራዊ የሆነ ነገር ለመስራት መቀናኘታችን አንዱ ነው ከአምና የተለየው። ሌላ ሁለተኛው ዘንድሮ የሰኔ 30ን የትምህርት ሚኒስቴርና የተጠሪ ተቋማቱ አመራርና ሰራተኞች ሰኔ 30 ለየት እንዲሆን ያደረግነው የሀገር በቀል ዛፎችን በመትከል ነው። የሀገር በቀል ስንል ምንድነው? ትኩረት የምንሰጥባቸው የጠፉ ያሉ የሀገር በቀል ዛፎች አሉ። በመጥፋትም ላይ ያሉ የሀገር በቀል ዛፎች አሉ። እነሱን ካሉበት ቦታ ለቅመን አምጥተን እዚህ በማብቀል እንዲያድጉ እንዲተከሉ እናረጋለን ማለት ነው። ስለዚህ የበቀሉትን ደግሞ ምንድነው የምናረጋው? ለማስፋፋነት እዚህ ውስጥ እናስፋፋለን። ሌላውን ደግሞ እንደዚሁ የዚህን ቴክኖሎጂ ወስደው ሌሎች ጋር ተጠቃሚ እንዲያደርጉ እንሰጣቸዋለን። ምንም የሚኒስቴር መስሪያ ቤቱ ሰራተኞች በጣም ብዙ
ሺህ ችግኞችን ነው የሚተክሉት። ወደ 300 400 የሚሆን ሰራተኛ ነው ያለው። ይሄ ሁሉ ሰራተኛ ቢያንስ 10 10 ችግኝ እንዲተክል ይጠበቃል። ያ ማለት እንግዲህ ወደ 40 50 ሺህ ከዛ በላይ ችግኝ ይተከላል ብያለሁ። እኔ ራሴ አሁን መታየኝ 10 በላይ ችግኝ ተክኜ ነው አንቺ ያገኘሽ ማለት። ይሄም ብቻ አይደለም፣ ከዚህም በፊት የተተከሉ ቦታዎች ላይ እንክብካቤዎችን እናደርጋለን። ይሄም ቀጣይ እንክብካቤ እናደርጋለን። ከአምቦ ዩኒቨርሲቲዎች ጋር ሆነን አብረን በጋራ እንክብካቤ እየተደረገ ያማረ ነገር እንዲሆን እንጥራለን። በተለይ ከአምቦ ዩኒቨርሲቲ ጋር በመተባበርም ጭምር ስለሆነ ቦታውንም የወሰድነው እንዲሁም ደግሞ ቁፋሮም የተከናወነው በእነሱ አማካኝነት ስለሆነ በቀጣይም ከነሱ ጋር በመተባበር እየመጣን እንግዲህ ችግኙ መብቀል አለመብቀሉን ብሎም ደግሞ ችግኞችን ሊያስወግዱ የሚችሉ ነገሮች በተለይ ከእንስሳት የተጠበቀ እንዲሆን ከማድረግ አንጻር ሰፊ ስራ እንሰራለን ብለን ነው ያሰብነው። የተከልኩት ሁለት ችግኝ ነው። እዚህ በመገኘቴም አረንጓዴ አሻራ በማሳረፌም ደስ ብሎኛል። የተከልኩት ችግኝ ሁለት ነው። በጣም ደስ ብሎኛል ችግኝ ተከላ ላይ በመሳተፌ እና መትከል ብቻ ሳይሆን መንከባከብ አለብን ብዬ አስባለሁ። የወደፊት ለእኛም የወደፊት ትውልድም የአሁኑ ትውልድም የሚያገኘው አባቶቻችን ወይ እናቶቻችን አይደለም የሚያገኘው ይህንን ችግኝ ነው ለማለት ነው።